ፓይተን ማፕ ማለት በፓይተን ቢልቲን ፋንክሽን ነው። ይህ ቢልቲን ፋንክሽን ማለት ልክ ፓይተን ስንጭን አብሮን የሚጫን ፋንክሽን ነው። አሁን ይህን ፋንክሽን ለመረዳት መጀመሪያ ይህን ኮድ እንረዳ። አሁን በዚህ ኮድ መሰረት ምንድነው የሚያደርገው? ልክ የተፈለገው በዚህ ኮድ እዚህ ጋር ያሉት ቁጥሮች አሉ። እነዚህ በሾፒንግ ካርት ውስጥ ያሉት እነዛን ቁጥሮች ከመቶ የሚያንሱትን ወደ ሾፒንግ ወደ ፕራይስ ይከታቸዋል ማለት ነው። ከመቶ የሚያንሱትን ከመቶ በላይ የሆኑትን ደግሞ ኦቨር ፕራይስ ብሎ ያስቀምጣቸዋል የተፈለገው ማለት ነው። አሁን እስቲ ይህን ኮድ እንትን እናድርገው እንጻፈው። for item አሁን ይህንን ኮድ ራን በምናደርግበት ሰዓት ላይ prices print prices ከዛ እስቲ ራን እናድርገው። ይኸው እዚህ ላይ ምን የሚያደርገው 90 25 75 ከመቶ የሚያንሱትን ቁጥሮች ያወጣቸዋል። ከዛ የቀሩትን ቁጥሮች ደግሞ ኦቨር ፕራይስ ብሎ ያስቀምጣቸዋል ከመቶ በላይ የሆኑትን ማለት ነው። አሁን ይህንን ፎር ሉፑን እንዴት አድርገን ሪፕሌስ ማድረግ እንችላለን፣ እንዴት አድርገን ማሳጠር እንችላለን ስንል ማፕ የሚለው ፋንክሽን ያገለግላል። አሁን ይህንን እስቲ እንዳለ እንትን እናድርገው፣ ኮመንት እናድርገውና እስቲ አሁን እዚህ ላይ ማፕ እንልና ከዛ መጀመሪያ የምንጠቀመው ፋንክሽን አለ ቺፕ የሚለው ፋንክሽን። አሁን ይሄ ቺፕ የሚለው ፋንክሽን ነው እንትን የሚለው ከመቶ በታች የሆኑትን ቁጥሮችም እንትን የሚለው የሚያወጣው ከመቶ በላይ የሆኑትን ቁጥሮች ኦቨር ፕራይስ ብሎ የሚያስቀምጠው ይሄ ፋንክሽን። አሁን ይሄ ፋንክሽን እንጠራዋለን ቺፕ። ከዛ በኋላ የምንጠቀመው አይተሞች አሁን እነዚህ ውስጥ የትኞቹን አይተም ነው የምንጠቀመው? ከየትኛው ሊስት ላይ ነው ስንል ሾፒንግ ካርት ነው በዚህ ሁኔታ ላይ ማለት ነው። አሁን ምንድነው የሚያደርገው ይሄ ፓይተን ማፕ ቀጥታ ቺፕ ውስጥ እየገባ አሁን ለምሳሌ 25 አለ ቺፕ 25 ብሎ ያስገባል። ከዛ በኋላ ያ ቁጥር ሪተርን የሚያደርገው አለ ይሄ ፋንክሽን ሪተርን የሚያደርገው ራሱ ቁጥሩ ነው በዚህ ሁኔታ ላይ። ስለዚህ 25 ሪተርን ያደርጋል። እንደዚህ ከመቶ በላይ የሆኑት ቁጥሮች ደግሞ እያስገባና ከዛ በኋላ እነሱም ደግሞ ሪተርን የሚያደርጉት ቫልዩ በዚህ ፋንክሽን መሰረት ኦቨር ፕራይስ ነው። ስለዚህ 124ን ካስገባን ኦቨር ፕራይስ ብሎ እዚህ ፕራይስስ የሚሉ ሊስት ይከተዋል ማለት ነው። ከዛ ስቴን ኮድ ራን እናድርገው። ይኸው አሁን ይሄ ሎኬሽኑን ያስቀመጠልን የዚህ የፕራይስስ ማለት ነው። አሁን ይህንን እንዴት አድርገን ወደ ሊስት እንቀይራለን ስንል ሊስት ፕራይስስ ይኸው አለቀ ማለት ነው። ፓይተን ማፕ ፋንክሽን በአጠቃላይ ይሄ ነው። ይህን ሁለት ላይን ኮድ በአንድ ላይን ኮድ ማድረግ እንችላለን። ጠቀሜታው